የ27 ፈጠራዎች ባለቤት የሆነው የ17 ዓመቱ ታዳጊ ኢትዮጵያዊ ኢዘዲን ካሚል በፀሐይ ኃይል ያለ ፔዳል እንደ ሞተር የሚንቀሳቀስ ብስክሌት በተራመዱ ቁጥር ስልኮን ቻርጅ ለማድረግ የሚያበቃ ኃይል ከፀሐይ የሚያመነጭ ጫማ የዘይት ጀሪካን ላይ ስልክ ተገጥሞለት የእሳት አደጋ ሲከሰት ጥሪ የሚያደርግ መሳሪያ ድንገት ቁርስ ሰርተው ከረፈደቦ ምድጃ ማጥፋት ረስተው ወደ ስራ ቢሄዱ ከስልኮ የሚያጠፉት ማብሰያና ከሌሎች 23 የፈጠራ ስራዎቹ በስተጀርባ አንድ ታዳጊ አለ ኢዘዲን ካሚል ኢዘዲን ካሚል የ17 ዓመት ኢትዮጵያዊ ወጣት ሲሆን እስካሁን በአጠቃላይ 27 የተለያዩ አገልግሎቶችን የሚሰጡ የፈጠራ ስራዎቹን ከ14 ዓመቱ ጀምሮ ሲሰራ ቆይቷል ሐሳቦቹን ከየት አመጣቸው ለፈጠራስ እንዴት ተገፋፋ ወደፊትስ ምን የማድረግ ህልም አለው ኢዘዲን የወልቂጤ ዩኒቨርሲቲ ተማሪ ሲሆን ያደገው የወልቂጤ ክፍለ ከተማ በሆነችው ጉብሬ ውስጥ ነው ወደ ቴክኖሎጂ ፊቱን ሲያዞር ገና የ14 ዓመት ታዳጊ የነበረ ቢሆንም ለፈጠራዎቹ ከተለያዩ ተቋማት ከስራዎቹ በቁጥር የማይተናነስ ሰርተፊኬት ተሰጥተውታል ያደገበት ከተማ ለቴክኖሎጂ ያላት ቅርበት እንደ አዲስ አበባ ስላልሆነ ለፈጠራ ስራው የሚያስፈልጉት ላፕቶፕ ኢንተርኔትና የሚፈልጋቸው ቁሳቁሶችን እንደ ልብ አለማግኘቱ ኢዘዲንን ተስፋ ላስቆረጡትም ለዚህም በአካባቢው ከሚያገኛቸው ሆነ አንዳንድ ጊዜ አዲስ አበባ ድረስ በመሄድ አገልግለው የተወገዱ ወይንም የወዳደቁ ዕቃዎችን ከመርካቶ በትንሽ ዋጋ በመግዛት ያሰባቸውን አዳዲስ ፈጠራዎች እውን እንደሚያደርግ ይናገራል ከፀሐይ ኃይል ማመንጨትንና ባደጉ ሀገራት ውስጥ ጥቅም ላይ የሚውሉ አጠቃላይ የቤት ውስጥ መገልገያ ቴክኖሎጂዎችን አስቦና አስተውሎ መስራት ያልተሳነው ወጣት ሐሳቦቹን እንዴት እንደሚመጡለት ማንም ሰው ምንም ነገር ለመፍጠር ሲያስብ ከችግሩ ተነስቶ ነው ሊፈጥር የሚችለው በማለት የሥራዎቹን ምንጭ ይናገራል የኢዘዲን የፈጠራ ስራዎች ብዙውን ጊዜ በቀን ሩጫ የተጠመደ ሰው ማለዳ ስልኩን ሙሉ በሙሉ ቻርጅ አድርጎ ቢወጣም አንዳንድ ጊዜ በቀን መጨረሻ ግን የስልክ ባትሪ ሊያልቅ የሚችልባቸው አጋጣሚዎች አይጠፉም አንዳንዴ ለአካባቢ ብክለት ታስቦም ይሁን ብዙ ገንዘብ የማያስወጣን የማያደክመን የትራንስፖርት አማራጮችን የሚፈልጉም ሰዎች ከመካከላችን ላይ ጠፉ ይችላሉ አልፎ አልፎ በችኮላ መካከል ጠዋት ተጥዶ የነበረውን ሻይም ሆነ መጥበሻ እዚያው ከማብሰያው ላይ ተረስተው የሚወጣባቸው ቀናት ሊያጋጥሙ ይችላሉ ወይንም የተረሳ ሻማ ቃጠሎ የሚፈጥርበት ጊዜስ ብለን ብናስብ ለእንደዚህ አይነት የዕለት ተዕለት ችግሮችና ከባድም ሆነ ቀላል ጉዳት ሊያስከትሉ የሚችሉ አደጋዎች መፍትሄ የሚሆኑ ዘዴዎችን ኢዘዲን ሰርቷል የፀሐይ ኃይል በመጠቀም የእጅ ስልክ ቻርጅ የሚያደርግ ጫማ ተቀምጠው ብቻ የፀሐይ ብርሃንን በመጠቀም እንደ ሞተር ሳይክል ያለ ፔዳል በራሱ የሚሄድ ብስክሌት ያልጠፉ የቤት መገልገያ ዕቃዎችን የሚያጠፋና የእሳት አደጋን የሚጠቀም መሳሪያዎች ከሚጠቀሱት መካከል ናቸው የኢዘዲን የፈጠራ ስራዎች በአጠቃላይ 27 ሲሆኑ ከአስደናቂው ናሙናዎቹ ፕሮቶታይፖች መካከል የተወሰኑት በዚህ ቪዲዮ ላይ በምስል ይታያሉ ሰው ችግሩን ለመቅረፍ በማሰብ ነው ወደ ፈጠራ የሚሰማራው የሚለው ኢዘዲን አንድ ቀን የእጅ ስልኩን ቻርጅ እንዲያደርግ እቤት ትቶት ወደ ሌላ ቦታ ሄዶ ሲመለስ የጠበቀውን ክስተት በጀሪካን ለሰራው ፈጠራ ጅማሬ መሆኑን ያስታውሳል ስመለስ የጎረቤታችን ቤት በእሳት ጋይቶ ጠበቀኝ መጀመሪያ ላይ ድንጋጤው እንድነቃነቅ አላደረገኝም ነበር ከዚያ ግን ሰው ሁሉ ሲሯሯጥ እኔም እሳቱን ለማጥፋት ለማገዝ ሞከርኩ የሚለው ኢዘዲን ቻርጀር ላይ ተሰክቶ የነበረውን ስልኩን አስታውሶ ለእሳት አደጋው ደራሽ ቢሆን የሚል ሐሳብ እንደሆነው ይናገራል ሐሳቡን ወደ ተግባር በመለወጥ ቤት ውስጥ የሚፈጠርን ጭስ በመለየት የእሳት አደጋ ምልክትን በአቅራቢያ ላሉ ሰዎች በድምጽ የሚሰጥ ከዚያም በቅርብ ያሉ ሰዎች እርምጃ ካልወሰዱ በመሳሪያው ላይ በተገጠመ ስልክ አማካኝነት መዝግቦ ለያዛቸው ሁለት ቁጥሮች ለምሳሌ ለቤቱ ባለቤትና ለእሳት አደጋ
መከላከያ በመደወል የእሳት አደጋ ጥሪ ያስተላልፋል። ኤክስፋየር ብሎ የሰየመው ይህ ፈጠራው የእሳት አደጋ ሲከሰት 3 የተለያዩ ተግባራትን ይከውናል። መጀመሪያ ላይ በአቅራቢያ ለሚገኙ ሰዎችና ጎረቤቶች የድረሱልኝ ጥሪ ያሰማል። ቀጥሎ ደግሞ የእሳት አደጋ መነሳቱን ለቤቱ ባለቤትና ለእሳት አደጋ ተከላካዮች በመደወል ያሳውቃል። ይህንን እያደረገ ካርቦን ዳይኦክሳይድ በመርጨት እሳቱን ለማጥፋት ጥረት ያደርጋል ሲል የሚናገረው ኢዘዲን ለዚህ ፈጠራው አዲስ አበባ የሚገኘው የአሜሪካን ኤምባሲ እውቅና እንደሰጠው ይጠቅሳል። እንደዚህ አይነት የቤትን ደህንነት መጠበቂያ ቴክኖሎጂዎች በውድ ዋጋ የሚቀርቡ በመሆናቸው የቅንጦት መሳሪያዎች ሊመስሉ ይችላሉ የሚለው ኢዘዲን በእሳት የተቃጠለውን የጎረቤቶቹን ቤት በማሰብ እንደዚህ አይነት መሳሪያዎች በሰው ላይ የሚደርስ ጉዳትንና የንብረት ውድመትን ሊያስቀሩ እንደሚችሉ ይናገራል። ከዚህ በተጨማሪ በአንድ ወቅት ሌባ ወደ ቤታቸው መግባቱን የሚያስታውሰው ኢዘዲን ሌባ ወደ ቤት ለመግባት ሲሞክር በድምጽ ምልክት የሚሰጥ መሳሪያ እንዳለው ይናገራል። ሌባው ጓንት ቢያደርግ መሳሪያው ለይቶ ሊያውቀው አይችልም። ይህ መሳሪያ ምልክት የሚሰጠው ሌባው በእጁ ከነካው ብቻ ነው የሚለው ኢዘዲን ይህ ፈጠራው የሚቀረው ነገር እንዳለና ሌሎች የሚያስባቸው ብዙ አይነት የፈጠራ ስራዎች እንዳሉት ለቢቢሲ ገልጿል። ኢዘዲን ካሚል ዛሬና ነገ። ኢዘዲን እስካሁን ለሰራቸው የተለያዩ የቴክኖሎጂ ፈጠራ ስራዎቹ ብዙ የሚያመሰግናቸው ሰዎች ቢኖሩም በቀዳሚነት የሚማርበትን ዩኒቨርሲቲ ጠቅሶ እንደ ልብ የሚመራመርበትን ክፍሎች ከማዘጋጀት ባሻገር በተለያዩ ጊዜያት ለፈጠራ ስራዎቹ ያስፈልጉኛል ብሎ የሚጠይቃቸውን መሳሪያዎችና ቁሳቁሶች እንዲገዙለት ማድረጋቸውን ይጠቅሳል። በተጨማሪም ከካቶሊክ ሚሽን ጋር የተያያዙ ድርጅቶችንና 2 ጣሊያናዊ ሙዚቀኞችን ለ3 ተከታታይ ዓመታት እንደረዱት እንዲሁም 34000 ብር አርዱዊኖ የተባለ ሶፍትዌር እና 2 ላፕቶፕ ኮምፒውተሮች አበርክተውለታል። የተለያዩ ውድድሮች ላይ ከመሳተፍ ወደ ኋላ የማይለው ኢዘዲን በቅርብ በተሳተፈበት ውድድር ላይ የ300,000 ብር ተሸላሚ መሆኑንና 6 የተለያዩ የፈጠራ ስራዎችን ሰርቶ እንዲያቀርብ መጠየቁን ገልጿል። በዚህም በጣም ደስ ብሎኛል። አሁን 6 ስራዎችን በትክክለኛ ዕቃዎች ሰርቼ ማቅረብ እችላለሁ ይላል። ከተለያዩ ድርጅቶች፣ ማዕከላት፣ ተቋማት ሰርቲፊኬትንና ሽልማትን ያገኘው ኢዘዲን ከሁሉም በላይ በጠቅላይ ሚኒስትር ዶክተር አብይ አህመድ እውቅና ተሰጥቶት መሸለሙን ወደፊት ለሀገሩ ብቻ ሳይሆን ሀገሪቱንም ተሻግሮ ለዓለም ብዙ ነገሮችን ሊያበረክት እንደሚችል ተስፋ እንዳለው ነግሮናል። ከሁሉም በላይ የወጣትነት ህልሙ ምን እንደሆነ ሲጠየቅ አሁን የውጭ ትምህርት ዕድል አግኝቼ ብዙ ነገሮችን ደግሞ ወደፊት መስራት ብችል ደስታዬን አልችለውም በማለት ያለውን የወደፊት ዓላማ ለቢቢሲ ተናግሯል። ምንጭ ቢቢሲ የአማርኛው አምድ